እንደምን አድራቸዋል ኢትዮጵያውያን የዕለቱን አንኳር ወሬዎች እንሁልናለን። ለናል ይህ በቅሊንጦ ታስሮ የነበሩ ልጆቻቸውን እጣፈንታ ካላወቁ እናቶች መካከል የአንደኛዋ የዛሬ ውሎ ነው ኢትዮጵያ መንግሥት ከ ሺህ በላይ ታሳሪዎችን ሁኔታ ሊገልጽ ባልፈለገበት በአሁኑ ሰዓት የታሳሪ ቤተሰቦች ለእንግልትና ጭንቀት መዳረጋቸው ቀጥለዋል። ከአደጋው ጋር በትያያዘ አዳዲስ መረጃዎች እየወጡ ነው የአዳዲሶቹ መረጃዎች ይዘት ለበለጠ ስጋትና ጭንቀት የሚተው ሆነና ዛሬ ከትናንት የበዙ ጠያቄዎች በየፌዴራል ማረሚያ ቤቱ ደጅ ሲጠኑ እንደዋሉ ተሰምተዋል በቅሊንጦ ማረሚያ ቤት በደረሰው የእሳት አደጋ የሟቾች ቁጥር አሻቅቧል መጀመሪያ የሞቶ ሰው አንድ ነው ሲል የነበረው የኢትዮጵያ መንግሥት ከትናንት በስቲያ በፋና ራዲዮ በኩል ሟቾች 23 ናቸው ከሟቾቹ መካከል ሁለቱ ደግሞ የተገደሉት ከእስር ቤቱ ሊያመልጡ ሲሞክሩ ነው የሚል መግለጫ ሰጥቷል 21ንዱ የሞቱት በመታፈንና በመረጋገጥ ሰበብ ነውም ብሏል ኢትዮጵያ መንግስትን የሚሞግቱ አክቲቪስቶች በበኩላቸው የሟቾች ብዛት ከስልሳ በላይ ነው ሁሉም የተገደሉት ደግሞ በጥይት ነው ይላሉ የብዙ ስረኞች አማሟት ሁኔታ የኢትዮጵያ መንግስት እንዳለው በመረጋገጥ ወይንም በጭስ በመታፈን አለመሆኑን የሚያሳይ መረጃ ይዞ ብቅ ያለው የዜና ተቋም አዲስ ስታንደርድ ጋዜጣ ነው ጋዜጣው በበኩሉ የእስር ቤቱ ጠባቂዎች ታሳሪ ሳለዩ ሲተኩሱ እንደነበረ በዚህም ሰበብ በርካቶች በጥይት ተመተው እንደሞቱ የሚናገር የውስጥ መረጃ እንዳለው ዘግቧል በእስር ቤቱ ውስጥ ካሉ ዋርድያዎች ወይንም ጠባቂዎች መካከል አንዱ የሆነውና ጋዜጣው ማንነቱ እንዳይገልጽበት የጠየቀው ወታደር በጻፈው ኢሜይል ላይ እሳቱ ከጀመረ በኋላ እስረኞች እሳቱ ወደሚያወድመው የማረሚያ ቤት አካባቢ እንዳይሄዱ መሳሪያ ተደግኖባቸው እንደነበረ እሳቱ ከጀመረ በ20 ደቂቃ ውስጥ አምስት እስረኞች በማረሚያ ቤቱ መጠበቂያ ማማ ላይ ካሉ ጠባቂዎች በተተኮሰ ጥይት ሲገደሉ እንዳይ ጽፏል። በእስር ቤት ውስጥ ያለውን ኃላፊነትና መታወቂያውን ቅጂ ለጋዜጣ አዘጋጆች የላከው ምስክር ጨምሮም ቅዳሜ ከሰዓት ላይ 18 የሞቱ እስረኞች ሬሳ ከማረሚያ ቤቱ እንደወጣ እኔ እስከማውቀው ድረስ ከመካከላቸው ማናቸውም በሳቱ ምክንያት አልሞቱም ሁሉም የሞቱት በተተኮሰ ጥይት ነው ብሏል የቅሊንጦ እስር ቤት አሁን ሙሉ በሙሉ አገልግሎት መስጠት እንደማይችል የኢትዮጵያ መንግሥት ገልጿል ቀሪ እስረኞችም ወደ ሌሎች የፌዴራል ማረሚያ ቤቶች እንደተከፋፈሉ ተነግሯል የእስረኞች ቤተሰቦች ታሳሪ ወገኖቻቸውን የሞቱ ይዳኑ ለማወቅ መቸገራቸውን በሌሎች ፌዴራል ማረሚያ ቤቶች ቢዞሩም እንዳልተሳካላቸው አስረድተዋል የሁሉም ፖለቲከኞችና የመብት ተከራካሪዎች የደህንነት ሁኔታ አሁን ድረስ አልታወቀም የኢትዮጵያ መንግሥት ከጳጉሜ 3 ጀምሮ እስረኞች የተመደቡበትን ቦታ እናገራለሁ ብሏል አመሻሽ ላይ በራዲዮ ፋና በኩል የታሳሪዎች መጨረሻ ለመታወቅ የወዳጅ ዘመድን ጭንቀት አባብሶት ቁርጥ ብናውቅ ብለው በየእስር ቤቱ ደጅ መጥናትን አልተውም ከጠባቂ ፖሊሶች የህል እርምጃና በልጆቻቸው ላይ ሊደርስ ይችላል ከሚሉት ክፉ ሐሳብ መሃል ጠብቶ ቁርጥ እስኪታወቅ ድረስ ለአሁን የእናቶች ጣ ማንባት ብቻ ሆኗል ለተባበሩት መንግስታት ድርጅት የዩስ አሜሪካ አምባሳደር ሰማንታ ፓወር የኢትዮጵያ መንግስት በሰላማዊ ሰልፈኞች ላይ የሚወስደው ከልክ ያለፈ ኃይል ጉዳይ ሀገራቸውን ክፉኛ እንዳሳሰባት ተናግረዋል በኢትዮጵያ ያለውን ሁኔታም እጅግ አደገኛ በሚል ገልጸውታል ግልጽና ገለልተኛ ምርመራ እንዲደረግም ጥሪ አድርገዋል አምባሳደሯ የዩስ አሜሪካ መንግስት የኢትዮጵያ መንግስት ህዝቦች ሰላማዊ ሰልፎችን እንዲያደርጉ እንዲፈቅድ ጠይቋልም ብለዋል በምስራቅ አፍሪካ የጸጥታ ጉዳይ የኢትዮጵያ መንግስት የደህንነት አጋሪ ነችው ዩኤስ አሜሪካ ጨከን ብላ ኢትዮጵያ መንግስትን አትናገርም ጫና የማድረጉ ፍላጎትም የላትም እየተባለች ነበር አሁን አሁን ግን የኢትዮጵያ መንግስት ልክ ያለፉ እርምጃዎችን በመተቸት ላይ ትገኛለች ከሁለት ሳምንታት በፊት የዩስ አሜሪካ የዲሞክራሲ የሰባዊ መብትና የሥራ መሥሪያ ቤት ረዳት ጸሐፊ ቶም ማለኖስኪ ኦልአፍሪካ ዶት ኮም ላይ በጻፉት ጽሑፍ የኢትዮጵያ መንግሥት የውጭ ስጋቶች ቢኖሩበትም በሀገሪቱ ውስጥ በብዙ ሺህ የሚቆጠሩ ሰልፈኞች በተለያዩ ከተሞች በተለያዩ ክልሎች ህይወታቸውን በሚነካ ውሳኔ ላይ ትዕይንተ ህዝብ ሲያሳዩ በውጭ ጠላቶች እንደ ተጠነሰሰ አድርጎ ማቅረብ ትክክል አይደለም ሲሉ ተችተው ነበር በብዙ ሺህ ሰልፈኞች ላይ የተወሰደው እርምጃ ችግሩን ከመቅረፍ ይልቅ እንዲባባስ እንደሚያደርገውም ስጋታቸውን አጋርተው ቀጣይ ኢትዮጵያ መንግሥት የቤት ሥራ ለዲሞክራሲ ትግበራ ራሱን ክፍት ማድረግ እንደሆነም አሳስበው ነበር ይህን ማሳሰቢያ ሰምተው አሜሪካ በኢትዮጵያ መንግሥት ላይ ጀርባዋን እያዞሮች እንደሆነ የቆጠሩትም አሉ ሪቻርድ ዳውኒ በዋሽንግተን መቀመጫውን ያደረገው ሴንተር ፎር ስትራቴጂክ ን ኢንተርናሽናል ስተዲስ የአፍሪካ ፕሮግራም ምክትል ዳይሬክተር ናቸው እሳቸው አዎ የውስ አሜሪካ ለኢትዮጵያ መንግሥት ጀርባዋን እየሰጠች ነው ብለው ተስፋ እንደሚያደርጉ የተናገሩ ሲሆን ቁርጥ አድርገው መደምደም እንደማይችሉ ግን አብረው ገልጸዋል የአሜሪካ መንግስት በኢትዮጵያ ጉዳይ ላይ በአንድ ድምፅ ተናግሮ ያውቅም በማለት ሪቻድ ዳውኒ የሚያነሱት በአንድ ድምፅ ያለመናገር ሁኔታን የሚያስረዱ ማሳያዎችን ኢንስቲቱሽንስ ፎር ሴኪሪቲ ስተዲስ በተባለው ተቋም ገጽ ላይ አጋርተዋል የቶም ማለንስኪ መስሪያ ቤት በኢትዮጵያ መንግሥት ላይ ጫና ለማሳደር እየጣረ ነው በአንጻሩ ደግሞ የዩኤስ ና የአሜሪካ መከላከያ መስሪያ ቤትን የመሰሉት በኢትዮጵያ ቀደም ብለው የተጀመሩ በግል ተሳታፊ የሆኑባቸው ልማቶች እንዲሁም ሶማሊያና ሁለቱን ሱዳኖች በመሰሉ የቀጠናው ሀገራት ያሉ የደህንነት መሻሻሎችን ለማስቀጠል ኢትዮጵያ ያላትን ሚና በማስላት ጸጥታ መርተዋል የኢትዮጵያ ጉዳይ ካልተባባሰ በስተቀር አሜሪካ በኢትዮጵያ መንግሥት ላይ መጨከኗ ብዛም ነው ይላሉ ሪቻርድ ዳውኒ መባባስ የሚለው ቃል ልኬቱ ግልጽ ባይሆንም የኢትዮጵያ ሁኔታ ከድጡ ወደ ማጡ እየሆነ ስለ መምጣቱ ግን የአደባባይ ሀቅ እየሆነ ነው ይህ በእንዲህ እንዳለ የአውሮፓ ህብረት ለኢትዮጵያ የሚሰጠውን የአስቸኳይ ጊዜ ድጋፍ እንዲቋረጥ መወሰኑ ተሰምተዋል ዝርዝሩን በነገው ቆይታችን ይዘን እንመጣለን የኢትዮጵያ አዲስ ዓመት ጥቂት ቀናት ብቻ ቀርቶውታል። በሀገሪቱ ውስጥ ያለው አለመረጋጋትና ህዝባዊ አመፅ ለውትሮ ደማቅ በነበረው የበዓል ድባብ ላይ ተጽዕኖ እንዳያሳድር ተፈርቷል ለአዲስ አበቤው የበዓል ሸቀጣሸቀጦችን ያቀርቡ የነበሩ አጎራባች የኦሮሚያ ከተሞች የገበያ ድማ መጀመራቸው ታውቋል ቡራዩ ሱሉልታና አምቦን የመሰሉ እንዲሁም ሌሎች በርካታ የኦሮሚያ ከተሞች የንግድና የገበያ ስፍራዎቻቸውን ዘግተዋል ወደ አዲስ አበባ ከተማ ይገቡ የነበሩ ዶሮ እንቁላል ቅቤ የመሳሰሉ አቅርቦቶች ብቻ ሳይሆኑ ወደ አዲስ አበባ የሚያመሩ ከአዲስ አበባ ተነስተው የኦሮሚያን መሬት አቋርጦ የሚሄዱ አውቶቡሶች እንደማይኖሩም ነው የተነገረው በአስተባባሪዎች የአስተባባሪዎችን ማስጠንቀቂያ ችላ በማለት መደበኛ ስራቸው ለመስራት የሞከሩ ሀገር አቋራጭ አውቶቡሶች በድንጋይ ተሰባብረው የሚያሳዩ ምስሎችም በማኅበራዊ ገጾች ላይ ታይተዋል ኢህአድማ ቀጥሎ አዲስ አበባ ከቄጠማ ሀቅም እንኳ አቅራቢ እንዳታጣ የተነፋፈቀ ዘመድ አዝማድ ሳይገናኝ እንዳይቀር ተሰግቷል ሁለተኛው ጉዳይ በአዲስ አበባ ከተማ እንዲሁም በመላው አለም የአዲስ ዓመት ነዋ ዜማና ዕለትን ይዘው እንዲሁም ደግሞ እስከ መስቀል ድረስ ሊደረጉ የነበረው ኮንሰርቶች ጉዳይ ነው ብዙ ኮንሰርቶች በሀገሪቱ ውስጥ ባለው የሐዘን ድባብ ሰበብ ሊደረጉ እንደማይገባ አዘጋጆቹም ኮንሰርቶችን እንዲሰርዙ በበይነ መረብ ላይ ጥሪ ቀርቦ ነበር በጥሪውም መሠረት ከ አስር በላይ ኮንሰርቶች ተሰርዘዋል በኮንሰርቶች ውስጥ ሊሳተፉ የነበሩ አንጋፋና ወጣት ሙዚቀኞች አቅደውት የነበረውን ኮንሰርት ሰርዘዋል ከነሱም መካከል ማሙድ አህመድ በአሜሪካ ክኩ ሰብስቤ በአዲስ አበባ ቬላቬርዲ ኤፍሬም ታምሩ በአሜሪካ ግርማ ተፈራ በኢትዮጵያ ደብረ ዘይት ዳን አድማሱ በኢትዮጵያ ቴሌቪዥን ሊተላለፍ ከነበረ ኮንሰርት ጃምቦ ጆቲ ከደብረ ዘይት ኮንሰርት አቢላቀው ከአሜሪካ ኮንሰርቷ እንዲሁም አበነት አጎናፍር ከዱባይ ኮንሰርት ራሳቸውን አግለዋል ኮንሰርታቸውን ሰርዘዋል አዲስ አበባ ውስጥ ከነበሩ ኮንሰርቶች ራሳቸውን ያቀቡ ሙዚቀኞች ብዛት ወደ ሀያ ይጠጋል በነገራችን ላይ ይህን ክስተት ቢቢሲ ማመሻሽ ላይ ዘግቦታል አዲሱ ዓመት ላይ ባነሳናቸው የተቃውሞ እንቅስቃሴዎች ምክንያት ከባድ ድባብ እንዳይጫን ተሰግቷል በስተ መጨረሻም አንድ ለመንገድ ከትናንት በስተያ በነበረን ቆይታ በሀገራችን ሁኔታ ላይ ከተነገሩ ከትንቢታዊ ንግግሮች መካከል ብለን ይህንን ሰው አሳይተናችሁ ነበር ዛሬ ከወዳጅ ዘመዶቹ አሳዛኝ ዜና ተሰምቷል በድንገተኛ ህመም ምክንያት በትናንት ማረፉ ተሰምቷል ስሙ ሙልጌታ ጉልማ እንደሚባል በአፍሪካ ቤዛ ኮሌጅ ውስጥ በመምርነትና በኃላፊነት ይሠራ እንደነበረም ተነግሮናል ሙሉጌታ ጉልማ ሁሌ የሚታወሰው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ1993 ዓ ምት የአዲስ አበባ ዩኒቨርስቲ መምራንን ባወያዩ ጊዜ ባቀረባቸው በሳልና ዓመታትን ቆጥረው እውነታ በሆኑ ትንቢታዊ ንግግሮቹ ነው ለቤተሰቦቹ መጽናናትን እንመኛለን ሰው በጠፋበት ቀን ሰው ሆኖ ሐሳቡን ካለ ፍርሃት የገለጠ ነውና ታሪክ ሁል ጊዜም ሙሉ ጉልማን ያነሳል ዛሬ ለስንበት ከማይረሳባቸው ኢትዮጵያዊነትን ያስቀደሙ ትንቢታዊ ንግግሮቹ መካከል አንዱን አሳያቸዋለሁ። ነገ ያገናኘን ለዛሬ አሉ እኔ ብሔረሰቦች ከሚገባው በላይ ሄደዋል እናንተ ከሚገባው በላይ ብጉዳዩን አጋናችሁታል ወይም የተጋነነ መስሏችኋል ብዬስል የተሰጠው መብት ኦሮሞን ኦሮሞ እንዲሆን እኛ እናንተ አረጋችሁት ማለት ም ግን በፊት ማንም ኦሮሞ የሆነ ሰው እዚህ ሊናገር ይችላል ወይም ደግሞ ሌላ ብሔር ለምሳሌ ሀራሪ እንኳን የተወሰነ ነው መቸም ሌሎች አንዳንድ ብሔሮች የደቡብ ክልል ቢሆን የአማራም ክልል ቢሆን በዚህ አሁን በምናቀው የጂኦግራፊ ክልል አምሮ ውስጥ የተሳለ ካለ ነበረ ካለ እሱ በእውነት ምጡቅ ነበር ማለት ነው ቀድሞ ያውቋል ማለት ነው እንጂ አሁን ኦሮሚያን በዚህ ቅርጿ የሚያቆረመ አልነበረም በዚህ ቅርጿ ሁን የኦሮሚያን ካርታ አቋለም ማኒፌስቴሽንስ ናቸው በኤርተኝነትን ለማስፋፋት ያልኩት ለምንድን ነው በኋላ ይሄ ነገር እየሄደ ላገዛዝ ሶሪ ላስተዳደር ካላስቸገረ ጥሩ የሚታይ ጉዳይ የሚያስቸግር መስሎ ግን ይታየኛል ራሳቸውን ወደ ኢትዮጵያዊነት ኢትዮጵያዊነት የሚለው ደግሞ ብዙም ምስቲ ቆይ እሱም የራሱ ኮንቴክስት ያስፈልገዋል ራሳቸው ከደረሰባቸው የአስተዳደር በደል የፍትህ ማጣት በዛ በዛ ሊመለስ የነበረውን ነገር አሁን ራሳቸውን አይደንቲፋይ አርገው የራሴ ባንዲራ የሚሉት አገኘው የራሴ ክልል የሚሉት ራሱ ካርታውም ጭቅላታቸው ተቀርጹ የራሴ ቋንቋ የሚለውን ኦኬ ምድረውም አልተከለከለም ምናልባት ሌሎች የመሳሰሉት ነገሮች ይሄኛው ከሚገባው በላይ ያጋንንን መስሎ ስለታየኝ ለዛም ደግሞ ሬሜዲ የሰጣችሁ ስለመሰላችሁ የመጣ ኢፌክት ነው በኋላ በዚህ ቅርጹ ደግሞ እየገፋ ከሄደ አትሰም ፖንት ኦፍ ኖ ሪተርን ላይ ደርሳል ነው የኔ ስጋት አይ መስሎ ነው እንጂ ይሄን ደግሞ መሆኑ ያስማማናል ካላችሁ የሚታይ ጉዳይ ነው በልዩነት እንለፈው